ስሜ ተሾማ ጣሶ እባላለሁ። የመጣው ከዱከም ነው። የመጣው ከዱከም ነው። የዛሬ አመት ልጄ ታሞብኝ በዘጠኝ አመቱ ነው በይግሩ ይሄደ። በዘጠኝ ወሩ ነው በይግሩ ይሄደ። ከዛ በአራት አንድ አመት በአራት ወር ይሄ እግሩ አይሰራም። ሌላ ቦታም አልወሰድኩም። ቀጥ ብዬ ደረሳ ጋር ወስዳለሁ ብዬ በጠዋት ተነሳውና ቤተሰቦቼ ሙሉ ሰብስቤ መጣሁ። ቤተሰቦቼ ሙሉ ሰብስቤ ሲመጣ ውይ የእግዚአብሔር ሰው እኮ የለም ይላሉ ሰዎች እዛ ቁጥ። ደነገጥኩና እዚ አፈር አለ ወኔ በኢየሱስ አባቴ ስለ አድገስ ካንቴ ከኔጋቲው ደንግጬ ከዛ ጋር አፈር ዘገንኩና ኪሴ ውስጥ አረኩ። ልጄ ሽባ አይሆንም ልጄ እንደዚህ ሽባ ሆኖ አይሄድም ብዬ እያለቀስኩ ከዛ አባቴ ኢየሱስ ዘገንኩና አፈር ኪስ አረኩና ከዛ እስከ እሷም አለች እሷም የእግዚአብሔር በቅባት የተቀባች ሰው ነው እያሉ ሰዎቹ ደግሞ ሰማው። ከዛ እዛ ሚጸልል እሷ አለች ወረቀቱ የሆነ ትኬት ቤቴ ደጋሚ አይገባም ቤቴ ሞርተኛ አይገባም ልጄ ሽባ አይሆንም ብዬ የተጸለብኝ ትኬት ተራም እንይዝበት ትኬቱን ይዤ ገባው በሬ ላይ ለጠፍኩ። ልጄ ያለታው እዚሁ እሷ እንደጸለችልኝ ልጄ በእግሬ መቆም ጀመረ። በሁለት ሃሌሉያ ለጌታ ለኢየሱስ ክርስቶስ ክብር አባት። ዋው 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 አጨብጭቡ ከዚህ በላይ ኢየሱስ ክርስቶስ ይባረክ። እግዚአብሔር ድንቅ ሰራልኝ። ልጄ አሁን እንደፈለገ ይሮጣል እንደፈለገ ወጥቶ ይገባል። ክብር ለኢየሱስ ክብር ለአባቴ ይሁን ሃሌሉያ። ከሽባነት ጌታ ኢየሱስ ክርስቶስ ፈወሰው ነው የሚለው። እስቲ ለጌታ ከዚህ በላይ አጨብጭቡ ባካችሁ። ኢየሱስ ክርስቶስ እንደዚህ ያደርጋል። አሜን። የሚገርም ነው የእግዚአብሔር ሴት እዚህ ስትጸልይ እግዚአብሔር አምላክ የልጄን ሽባነት ነቀለው ነው ያለው። እስቲ ከዚህ በላይ አጨብጭቡ ለጌታ ክብር። ዋው ዛሬም ደሞ ልጄ እኔን ያመመኝ ነው ልጄ የደረሰ ልጄ እንደተፈወሰ ፈውሳለሁ ብዬ ቀጥታ መጣሁ። ወደ ቤቴም ሳልገባ ስራ ቦታ እንዳደርኩ እዚህ መጣሁ። አንተም ዛሬ ተፈወሰ ተይ። አሜን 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 አሜን። አንተ ራስህ በሉት ተፈወሰ ተይ። አሜን። እስኪ አሜን አሜን። በጌታ በኢየሱስ ስም ቃል አውጥቻለሁ። አሜን። የእግዚአብሔር መንፈስ ያልፍ ዛሬ ተፈውሰን ምትል። አሜን። እስቲ አሜን አሜን። ለጌታ ለኢየሱስ ክርስቶስ ክብር። አሜን በኢየሱስ። አሜን አሜን አባ ኢየሱስ። እግዚአብሔር ይባርክ። ተባረክ። አሜን። ያጨበጨባችሁ ሸኙት። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።